በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እመቤታችን ቅድስት ድንግል ማርያም ያረገችበት ዕለት ነሐሴ 16 ቀን በቤተ ክርስቲያናችን ይከበራልና እኛም ስለ እርገቷ እንዲህ እንዘክራለን። ሰላም ጤና ይስጥልኝ። እጅግ የተወደዳችሁ በመላው ዓለም የምትገኙ ውድ የሆኒቲው መንፈሳዊ ቻናል ተከታታዮቻችን እንዴት ሰነበታችሁ? አሜን። በቸርነቱ ብዛት ጠብቆ ለዚህ ችለትና ሰዓት ያደረሰን አምላካችን ልዑል እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ይሁን። እንዲሁም እመቤታችን ቅድስት ድንግል ማርያም ስሟ ዛሬም ዘወትርም የተመሰገነ ይሁን። እንኳን ለእመቤታችን ለቅድስት ድንግል ማርያም በዓለ እርገት በሰላምና በጤና አደረሳችሁ። በዛሬው መርሃ ግብራችን እንግዲህ ሁለቱን ሱባኤ ያሳልፈን እነሆ ስለ እርገቷ የምንናገርበት ቀን ላይ ደርሰናል። ሱባኤውን በቸርነቱ ብዛት በሰላም ጨርሰን ለዚህ ዕለት እንድንበቃ ያደረገን አምላካችን ልዑል እግዚአብሔር ስሙ ዛሬም ዘወትርም በድጋሚ የተመሰገነ ይሁን። አሁን ወደ ዕለቱ መርሃ ግብራችን እናመራለን። አብራችሁ እንድትቆዩ በትህትና እንጠይቃለን። ሐዋርያት ከእመቤታችን ድንግል ማርያም እረፍት በኋላ ከእነርሱ በመለየቷ ባዘኑበት ወቅት የክብር ባለቤት ጌታችን አምላካችንና መድኃኒታችን ኢየሱስ ክርስቶስ ተገለጠላቸው። እርሷን በሥጋ ያዩ ዘንድም ተስፋ ሰጣቸው። በዚያን ጊዜ ወንጌላዊ ዮሐንስ እስያ በሚባል አገር እያስተማረ በነበረበት በነሐሴ ወር 16ኛ ቀን ተድላ ደስታ ወዳለበት ገነት በመንፈስ ቅዱስ ተነጠቀ። ጌታችን ኢየሱስ ክርስቶስንም የእመቤታችን ማርያም ሥጋዋ ካለበት ከዕፀ ሕይወት ዘንድ ተቀምቶ አየው። የንጽሕት እናቱንም ሥጋ ታወጣ ዘንድ ምድርን እንዲጠሯት ሰባቱን የመላእክት አለቆች አዘዛቸው። እነርሱም የንጽሕት እናቱን ሥጋ ታወጪ ዘንድ እግዚአብሔር አዞሻል አሏት። ያን ጊዜም ከዕፀ ሕይወት በታች ካለው መቃብር የእመቤታችን የቅድስት ድንግል ማርያም ሥጋዋ ወጣ። ጌታችንም እንዲህ እያለ አረጋጋት፣ የተወደድሽ የወለድሽኝ እናቴ ሆይ ዘላለማዊ ወደ ሆነ መንግሥተ ሰማያት አሳርግሽ ዘንድ ነይ። ከዚያም በገነት ያሉ ዕፅዋት ሁሉም አዘነበሉ። መላእክት፣ የመላእክት አለቆች፣ ጻድቃን፣ ሰማዕታትም እየሰገዱላትና ፈጽሞ እያመሰገኗት አሳረጓት። ኪዳነ ምሕረት እናቴ መጽናኛዬ ነሽ ትምክህቴ፣ አረሳምኔ ውለታሽን በዘመኔ። ቅዱስ ዳዊትም ንግሥት እመቤታችን ወርቀ ዘቦ ለብሳ ደርባ ደራርባ በቀኝህ ትቀመጣለች እያለ በበገና አመሰገናት። በኪሩቤል ሰረገላ ተቀምጣ ካረገች በኋላም በልጆቿና በፈጣሪዋ ቀኝ በታላቅ ክብር ተቀመጠች። በዚህን ጊዜ ወንጌላዊ ዮሐንስ ከእርሷ በረከትን ተቀብሎ ከሰገደላት በኋላ ተመልሶ ወደ ምድር ወረደ። ሐዋርያትንም ተሰብስበው ስለ እመቤታችን ቅድስት ድንግል ማርያም ሥጋ ፈጽሞ ሲያዝኑና ሲተክዙ አገኛቸው። እሱም እንዳየ እንደሰማና ሥጋዋንም በታላቅ ክብር በምስጋና እንዳሳረጓት ነገራቸው። ሐዋርያትም ይህን በሰሙ ጊዜ ዮሐንስ እንዳየና እንደሰማ ባለማየታቸውና ባለመስማታቸው እጅግ አዘኑ። ከዚያም ጌታችን ኢየሱስ ክርስቶስ ተገልጦ የፍቅር የአንድነት ልጆች ሰላም ይሁንላችሁ፣ ስለ እናቴ ማርያም ሥጋ ለምን ታዝናላችሁ? እነሆ እኔ እርሷን በሥጋ ላሳያችሁ፣ ልባችሁም ደስ ሊለው ይገባል ብሏቸው ወደ ሰማይ አረገ። ሐዋርያትም ለዓመት ከቆዩ በኋላ የነሐሴ ወር በባተ ቀን ዮሐንስ ለሐዋርያቱ እንዲህ አላቸው፣ አምላክን የወለደች እመቤታችን ሥጋዋን ለማየት የተዘጋጀን አድርጎ ያሳየን ዘንድ ኑ ይህን ሁለት ሱባኤ በጾም የክብር ባለቤት ጌታችን ኢየሱስ ክርስቶስን እንለምነው፣ በልጇ በወዳጇ ቀኝ ተቀምታ አይተን በእርሷ ደስ እንዲለን። ዮሐንስም እንዳላቸው በጾም በጸሎት ሱባኤ ያዙ።
በናሴ 16ም ጌታችን ኢየሱስ ክርስቶስ ሁሉንም ሐዋርያት ወደ ሰማይ አወጣቸው። በታላቅ ክብር በተወደደ ልጇ ቀኝ ተቀምጣ ከስጋዋ ተዋህዳ ተነስታ እመቤታችን ማርያምን አዩአት። እጆቿንም ዘርግታ የከበሩ ሐዋርያትን ባረከቻቸው፣ በልባቸውም እጅግ ደስ አላቸው። ደጅ ጠናው ቆይቼ ኪዳነ ምሕረትን ተጽናናው። ጌታችን ኢየሱስ ክርስቶስም በከበረ ሥጋውና ደሙ ላይ ሠራይ ካህን ሆነ። እስጢፋኖስም አዘጋጀ፣ ዮሐንስም በመፍራት ቆሙ አለ። ሁሉም ሐዋርያት በመሠዊያው ዙሪያ ቆሙ። በዚያን ጊዜም ከቶ እንደርሱ ሆኖ የማያውቅ ታላቅ ደስታ ሆነ። ጌታችንም የቅዳሴውን ሥርዓት በፈጸመ ጊዜ ሥጋውንና ደሙን አቀበላቸው። ከዚያም በኪሩቤልና በሱራፌል ሰረገላ ተቀምጣ በምታርግ ጊዜ ጌታችን ኢየሱስ ክርስቶስ እናቱ እመቤታችን ማርያምን እንዲህ አላት፣ በዚች ቀን የሆነ የእርገትሽን መታሰቢያ በዓለም ውስጥ እንዲሰብኩ ልጆችሽ ሐዋርያትን እዘዣቸው። መታሰቢያሽን የሚያደርገውን ሁሉ ተጠብቆም በዚች ቀን ቅዱስ ቁርባን የሚቀበለውን ኃጢአቱን እደመስስለታለሁ፣ የእሳትን ሥቃይ ከቶ አያያትም። መታሰቢያሽን ለሚያደርግ ሁሉ በዚች ቀን ለድሆች በስምሽ ለሚመጸውትም ቸርነቴ ትገናኘዋለች። ይህም ሥጋሽ ወደ ሰማይ ያረገበት ነው። እመቤታችን ቅድስት ድንግል ማርያምም ክብር ይግባውና ጌታችንን እንዲህ አለችው፣ ልጄ ሆይ እነሆ በዓይኖቻቸውም አዩ፣ በጆሮቻቸውም ሰሙ፣ በእጆቻቸውም ያዙ፣ ሌሎችም ታላላቅ ድንቆች ሥራዎችን አዩ። እመቤታችንም ይህን ስትናገር ጌታችን ሰላምታ ሰጥቷቸው በታላቅ ደስታ ወደ ደብረ ዘይት ተመለሱ። የክርስቲያን ወገኖች ሆይ እኛም በፍጹም ደስታ መታሰቢያዋን እናደርግ ዘንድ ይገባናል። እርሷ ስለ እኛ ወደ ተወደደ ልጇ ሁልጊዜ ትማልዳለችና እግዚአብሔር አምላካችን በእመቤታችን ቅድስት ድንግል ማርያም አማላጅነት ይምረን ዘንድ ፈቃዱ ይሁንልን። የእመቤታችን የቅድስት ኪዳነ ምሕረት አማላጅነት አይለየን። ወስብሐት ለእግዚአብሔር። ምንጭ መጽሐፈ ስንክሳር ዘወርኃ ነሐሴ። ተወደዳችሁ ቤተሰቦቻችን፣ የዛሬው መርሃ ግብር ከብዙ በጥቂቱ ይህንን ይመስላል። ቪዲዮውን ላይክ ያላደረጋችሁ ላይክ በማድረግ እንዲሁም ለሌሎች እህት ወንድሞቻችን እንዲደርሳቸው ሼር በማድረግ ለቻናሉ አዲስ የሆናችሁ ወይንም ደግሞ ይህንን ቪዲዮ ለመጀመሪያ ጊዜ የምትመለከቱ ቤተሰቦቻችን ደግሞ ቻናሉን ሰብስክራይብ በማድረግ የደወል ምልክቷን ተጭናችሁ ቀጣይ የምንለቃቸውን የተለያዩ መንፈሳዊ መርሃ ግብራትን መከታተል ትችላላችሁ። እስካሁን አብራችሁን ስለነበራችሁ እናመሰግናለን። እግዚአብሔር ይስጥልን። በቀጣይ በሌላ መንፈሳዊ መርሃ ግብር እስከምንገናኝ ቸር ያቆየን።